ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ ምትሏን በተለመጫን ጊዜው አሁን ነው። የኢንጂነር ስመኘውን ሞት ተከትሎ ፖሊስ ኮሚሽንም ያወጣው ሪፖርት አለ። ፕሮጀክቱ መጓተት እንደ አንድ ምክንያት ሲጠቀስ ሰምተናል። ለህልፈታቸው ራሳቸውን ማጥፋታቸውን ገልጾ ይሄንን እንዴት ያዩታል? የግል አስተያየቶን ነው ጠይቆት። አዎ እኔ ኢንጂነር ስመኘው በጭንቀት ራሱን ሊገድል ይችላል ብዬ ልገምት አልችልም። በበርካታ ምክንያት በደንብ ከሚያውቁት ሰዎች አንዱ ነኝ። የጭንቀት ሰው አይደለም። ይሄ ከማወቅ ጋር የተያዘ ነው። ሁለተኛ ኢንጂነር ስመኘው የውጤት ሰው ነው። እድገት እያየ መጣ፣ ውጤት እያየ መጣ። ተስፋ ከመጫር በላይ የሚሄድ በየዕለቱ የሚሰሩ ስራዎች ቆጥሮ የሚያቅ ነው። ለዚህ አይነት ሰው ራሱን አይገልም። ከዛ የሚባለው ደግሞ አለ፣ ሜቴክ ፊያ ስላዘገይ ሜቴክን እላፊ የከፈለው አንድም ሰው የለም። እላፊ ቢከፈልም ኢንጂነር ስመኘው ሜቴክን የሚያየው እንደ አገራው ሀብት እንጂ እንደ አገራው እዳ ስላልሆነ በሱ ምክንያት ሌላ እርምጃ ሊወስድ አይችልም። ስለዚህ የቀረበው ሪፖርት አሳማኝ አይ፣ በርሶ አልቀበልም።